ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ በጣም ቆንጆና ፈጣን የጾም ፍርፍር በቸሪ ቲማቲምና በመሽሩም ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ፍርፍሩን ለመስራት የምጠቀማቸው ሁለት መካከለኛ ሳይዝ ያለው ሽንኩርቶችን በቁመታቸው ከተፈያ አዘጋጅቻለሁ። አንድ ኩባያ ቸሪ ቲማቲምና 227 ግራም መሽሩም ናቸው። በቁመቱ ከተፈያ አዘጋጅቶን ሽንኩርት ድስት ውስጥ አድርጌ አቁላለዋለሁ። ሽንኩርቱ ምንም ነገር ሳላስገባ በራሱ በደንብ አቁላልቻለሁ። ለፍርፍሩ በቂ ነው ያልኩትን ዘይት አደርግና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። ሽንኩርቱን በዘይቱ ቆንጆ አድርጌ አቁላላቸዋለሁ። ሁለት የሾርባ ማንኪያ በርበሬ አስገብቼ አቁላላቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ወምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። በርበሬው ከሽንኩርቱ ጋር እንደዚህ እየተቆላላልኝ ያለ እሳቱን ቀንስ አድርጌ መሽሩሙን አጥቤ አዘጋጅቻለሁ። መሽሩሙን በዚህ መልኩ ከትፌ ቁሌቱ ላይ አደርግና አብሬ አቆላላቸዋለሁ። አንድ ሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ወምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። መሽሩሙ ቆንጆ ሆኖ እየተቆላላ ነው። ለፍርፍሩ በቂ ነው ያልኩትን ጨው አስገባለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ወምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቁሌቱ ቆንጆ ሆኖ እየተቆላላ ነው። አንድ የሻይ ማንኪያ የመከለሻ ቅመም አስገባለሁ። የመከለሻ ቅመም ማዘጋጃት ቪዲዮውን ሊንኩን የዲስክሪፕሽን ባክሱ ላይ አስቀምጣላችኋለሁ። እንዲሁም የኮሜንት መስጫው ላይ ከላይ ታገኙታላችሁ። ቁሌቱን በደንብ አቁላልቼ እጨርሻለሁ። በጣም ፈጣን የጾም ፍርፍር ነው የምሰራው። ለፍርፍሩ በቂ ነው ያልኩትን ውሃ ከልሳለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ወምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አንድ ኩባያ ቸሪ ቲማቲም አጥቤ አዘጋጅቻለሁ። ቲማቲሙን አስገባለሁ። ቲማቲሙ በደንብ እንዳይበስል ስለፈለኩ ነው መጨረሻ ላይ አስገባሁት። ቃሪያ ከትፌ አዘጋጅቻለሁ። ቃሪያውን አስገባለሁ። ሁለት እንጀራ ጠቅልዬ ቆርጬ አዘጋጅቻለሁ። እንጀራውን አስገባና አፈረፍረዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ወምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ይሄን ይመስላል በጣም ቆንጆና ፈጣን የጾም ፍርፍር አሰራር። ሰርታችሁ ሞክሩት። ለልጅ ለዋቂ ለሁሉም ይሆናል። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።